ነው ማለት ነው። እነዚህ ግን አንድ ሰው ወጥቶ ይችን አሰቀራለሁ ያለችውን በአረብኛ በአማርኛ ቢናገሩ ለአረቦቹ እግዚአብሔር ያ እንትን ቀጥታ ወደ እንትን ያስወራሽ ያጠይቃታል። ማንንም እንደማይነሳ ስለምታውቁ ቴክስት ብቻ አይደለም ያ ስኖ ፈለገች እያደረገች ነው። ኦኬ ግን አሁን ደግሞ በማን መጣች መሰለሽ? እኔን በጎን ጨዋ መስላ መጣ ማለት ነው። የሀያትን አጀንዳ አድርጋ መጣች። አንደሪ ሰው እንዴት ነው የምትታገለው ልጅ ለምን እንደዚህ ያደረገች ብላ የሀያትን የድሮ ታሪ የድሮ የፈታትን ሚስቱን አፈላልጋ ይዛ መጥታ ማለት ነው። በቃ እኛን ማሰየም ምንም ያገኘችው መረጃ የላትም። ሀያትንና ባሏን ለማሸማቀቅ ነው እንጂ አንድም መረጃ የላትም። ያኔ ለመበቀል እየሞከረች ነው እሷ። እውነት እንደው እውነት እንደው እሷ እንደዚህ አረብ ሀገር አናፍታ እውነት ኢትዮጵያ ዋጋ ያስከፍላትም እሷ እንደው እውነት አያስከፍላትም። አሁን ይሄ ወይኔ ልጅቲቱ መዝግቢ አረ ምንም እናላለ ለጊዜው የፈለጋት ልትቆን ትችላለች፣ ግን ዋጋ ግን ያስከፍላታል። እመኝ እዚህ ጋር መዝግቡት። በእውነት ነው የምላችሁ። እንዴ አረ የዚች የተለየ ነው የአክቴ። እንድ ሰው በሰው ሀገር ላይ ልትበቀለው ትችላለች፣ የፈለጋት ልታደርግ ትችላለች። እውነት ግን እሷ ምድር ላይ ዋጋ አከፍልም ወይ ነው ነው እኔ እኮ ጥያቄ ይሄ እኮ ዋጋ ያስከፍላትም ወይ ነው። አስከፋዩ ማን ነው? አይደለም አስከፈል። በዚህ እንኳን ዝም አይሏትም እኮ እየተከተሏት ነው የሚውሉት የኛ ልጆች። ጭራሽ አጀንዳ አስቀይራ ለሱ እንዲረሳ እያደረገች ነው። በማያገባት እኮ ነው ያበራን የግል ህይወት የበፊቱን ፈላልጋ ያቺ ሴትዮ ጋር በውስጥ አውርታ አጀንዳ አድርጋ መጣች ዛሬ። ሱሌማን እሷን እሱ ቤት አስገብቶ የሚያስወራ ሰው የእሷ ተባባሪ ነው ማንኛውም ሰው። አሁን ህያት ሀያትን አሁን ነይ ብሎ ተቀብሎ እሷን እንደፈለገች እንድትናገር የሚያደርጋት ሰውዬ ማንም ተባባሪዋ ነው። ታውራ ነው ሀያት አወራች ባታውራ ምን ታመጣለች ነው ግን ሁን ይትክዘኝ ምናምን ለምንድን ነው የምትተክዘው? ምን ታመጣለች? የፈለገው ብታወራ ምን ታመጣለች? የሆነች ነው የነበረው ሀያት አሁን ምንም የምታመጣው ነገር የላትም። ስለራሷ ማብራራት ያዘች። ይሄ ነው እንግዲህ አጀንዳ ማስቀየር፣ ይሄ ነው አለቅ። እኔ ወንጀሏን እንዳላወጣ እኔ ደግሞ በውስጥ መእታ እኔን ያዘችኝ ክዩዬ የኔ ማር እያለች አንቺ እኮ የዋነሽ ደህና ደሪልኝ እኔ ቆንጆ ስትለኝ አንደረጅ እመኝኝ ታሰምትጃለ ያጅየው ማሬ ኔትሮ ስራ ቦታ የሚገናኝ ጉድ ያየ ኔትሮ ስራ ቦታ ያየ እሷ ብቻ ብልጥ እኔ እኮ ምን አይነት መሰሪ እንደሆነ ልጅ ልኝ ነው አልኳለኝ። ኧረ እባክሽ አልሞት አልኩሽ አልኳለኝ። ሚዲያ ላይ እንትን አለች ብሎም ብላ ልታነካካል እያያዘችው ምን ታመጣለች? ትበልሽ ትበል ብሎ እኮ ዝብ የምታደርገው በየንቱን እየሄደች እየተቀደደች አሳንቀዋለሁ ብላለች። ቦይሱ አለ አሁን አሳንቀዋለሁ ያለችው ይሄን ይሄን አሁን እኔ ፋኖ ነኝ ምናምን የምትለው ከአማራ ጋር የምትያዘው ነገር አማራ ናት ግን ድሪስ አማራ ናት። እንዴት የተመጣ አማራ ናት? አማራ አይደለችም በጭራሽ። እስኪ እንደው ስትጋቡ ዝምድና ለዝምድና ቃል በልታችኋል ማለት እንደው ሪያሊቲ ሆን አማራ ያለ ራልቆይማ አማራ አይደለች። አማራ አይደለች፣ ወላሂ አማራ አይደለች። ሱብሃን አላ ግን እኮ ፋኖ ነው ይብላለች። እንግዳ ምን ተባለ የመጣችው? ጭራሽ ደግሞ በአማራ ሙዚቃ ታቀናብረዋለች እንጂ ደግሞ እንደገና በመዝሙር ታቀናብረዋለች። እኔ ግን እንደው ሰይጣን ራሱ የሰው ልጅ እንደዚች ሴትዮ ግራ ያጋባል ብያለ። ምን አይነት እናቴ ነው ደግሞ ታውቂያለሽ? ያለችበት ሀገር ያለችበት ቦታ ምናምን ነገሩን ከባድ የሚያደርግብን እንጂ ሜቢ ሌላ ቦታ ብትሆን ኦልሬዲ እስካሁን ትወገዳለች። ግን በቃ እኔም ሰይጣንም ግራ እየተጋባን አለን። እንደው ተው የምትሉት እንደው ጌታ ያንሳችሁ፣ አፈር ብሉ። እውነት የማትወዱ ሰይጣን ሁላ ለማማት እንዲመቻችሁ ተው ተው ትሉና ሌላ ቦታችሁ ታማላችሁ። እውነት አለባብሳ ወደ ሌላ ይዛ የመጣችሁ ዛሬ
ልንትልትል ነው ልታለባብስ ነው ጋይ ያኔ የሚገርመን ትዩ እንደው በባል ላይ ባላግብታ የኖረች ሴትዩ አሁን ደግሞ በግል ህይወት ገብታ የምታንቦጫርቅ ምን አይነት እብድ እንደሆነች ሊገባኝ ይችላል። የራሷን እንትን ብላ እኮ ነው አንተ ደውለው እኮ ስጠይቋት እዛ እንትን ቤት ፖሊስ ጣቢያ እኔ ባሌ አይደለም ባሌ ሌላ ነው ብላ ነው ያስተዋወቀችው። ምክንያቱም አላት ሌላ ባለ ያልቀደረችው ወረቀት ሳ ያው ሌላ የኒቃ ወረቀት ስላላት ለዛ ነው በዚህ ያላፈረች ማለት ነው። ጭራሽ ሌላ ሰው ውሽማ ምናምን እያለች ታወራለች። በወንድስ በሴትስ መቼም እንደ በሰው ወጥ ልቃለች። ሀዩ ግን የምታናድጅ ማብራሪያ ለምን ትሰጫለች ነው የወንድ ውሽማ ያለ ነው። ሀዩ እኮ ማብራሪያ አይደለም እኮ የሰጠችው ማብራሪያ እኮ አልሰጠችም ማለት ስለ እሷ አርቀስ ምንም ማንሳት አይቻልም። በቃ ስለ ስሌማን ነው ስሌማን የፈለጋትን ታወራ የፈለጋትን ትበል አይዶን ነው ምንም አታመጣም። በቃ ብሎ ራሽን መሆን ያለብሽ እንጂ እሱ ያመጣችሁ ኩላ እየተቀበላችሁ እንዲህ ነው እንዲህ ነው የምትሉ ከሆነ እኮ ምንም ትርጉም የለውም። መርገጥ ነው እሷን በቃ ዘና ማለት ነው። እኔ ሽንፈት የሚመስልአጋዬ እኔ እኮ ግራ የገባኝ ነገር የራሷን ወስዳ ጨለማ ቤት ወርውራ ስለ ሰው ልጅ እና ስለ ሰው ህይወት የምታወራበት በምን ሞራሏ ነው? በጣም የገረመኝ ነገር ነው። መልስ እናንተ አልገባችሁም። ሌሎቹን ሴቶች እየመረዘች ነው። ሌሎቹንም እንደዚህ አድርጉ ከኔ ተማሩ እያለች እኮ ነው። አሁን ያችኛይቱን እኮ የሀያቱን እንትን ያመጣችው እኮ እኔ እንደኔ አድርጊ ተሰብስበው እኮ ሊዘምቱ ነው። ገና ልጁን አያስተምር ስትል ርግርግርግረቃል በቀይጭ ልጅ ምላክ እንዴት እንደምታስመስል ደስ ብሎናን በጣም ደስተኛ ነን። ግን የከድርና የሱሌማንን ድምፅ መሆን እንዲታፈን አልፈልግም። እኔ በጆከር ደስተኛ ነኝ ግን ጆከርን ጥሩ ቦታ ላይ ስላለ አሁን አጀንዳ አላደርገውም ወይም ጆከር ገባ ብዬ ኬክ አልቆርስም። ምክንያቱም የታፈኑትስ እነዚህስ ስቃይ ላይ ያሉትስ አሁን ለነዚህ ነው እንትን ማለት ያለ አሁን ዩቲዩብ ላይ ተሰርቶ እኔ ልከውልኛል ለነ ጌች እኳ ጌችም እኔ ብዙ ሰላም አልግባባው ጌችን አፌ ላይ አይመጣብኝም ሰላም አይመጣ ነው እና የእነሱን ድምፅ ማፈን ነው የሚሆነው። መቼም የሚረሱ ልጆች አይደሉም። ከድርም ብዙ መስዋዕትነት ከፍሏል። ሱሌማንም እንደዛው፣ ጌችም እንደዛው እና አትፈኑ፣ አጀንዳ አታስቀይሩ። ሲጀመር የእኛ ልጆች እኮ መረዳት አለባችሁ። እኛ ሱሌማን ላይ ይህን ያክል 15 ቀን ሙሉ እንቅልፋችንን እያጣን ብዙ ነገር በማስፈራሪያም ብዙ ነገር እየደረሰብን እንኳን እንደዚህ የምንሰራው እውነት እየቀለድን ከመሰላችሁ እናንተ አማራ አይደላችሁም የምር ከዛ በዘለለ